በቀላል ማቴሪያል በአካባቢያቸው በሚገኘው ድንጋይ ጭቃ እንጨት የሚሰራ ነገር ስለሆነ ሰዎች እያካበዱት ነው ከገንዘብ ጋር እያገናዘቡ ብለን በራሳችን ተነሳሽነት ራሳችን ጭቃ አስቦክተን ትምህርት ቤቱ ከማህበረሰቡ እንጨት ተውጣጦ ቤት እንዲሰራ ያደረገልና ያን ትምህርት ቤት ተማሪዎችም እዛው ላይ ተማሩበትኝ ከቤታቸው እያንዳንዱ ተማሪ ውጤት ተሰጥቶት ማለት ነው። የዚህን አይነት መደርደሪያ የሰራ አጎበር አዘርጋግ እንደዚህ አድርጎ የሚዘረጋ መጸዳጃ ቤት የሚጠቀም ብለን ውጤት እንዲሰጥ አደረግነው። የአካል ጉዳተኛ ሽንት ቤትም አለን። የአካል ጉዳተኛ ሽንት ቤት መቀመጫ አለ። በጎማን የሰራ ነው። ያው ለዊልቸር ምቹ አይደለም። በክራንች የሚመጡ ሰዎች ናቸው። እንደዚህ ብሎ ነው የአካል ጉዳተኛው የሚወጣው በዊልቸር በክራንች ለሚመጡት ማለት ነው። ይሄን የሰራ ነው። ለዊልቸሩ በቅድ ሲሚንቶም ገዝተናል። ያኛው ለዊልቸር ማሳያ ደግሞ ያንን ሞዴል እያደረግን ነው እንጂ ምናናት ይችላል የሰራ ነው። መቼ መቼ ነው ትምህርት የሚሰጡበት? እሱ ጋር ሞዴል ከሆነ መቼም ያው እሱ ያስፈልጋልና። አጠቃላይ ከጤና ጋር ነው። አሁን እኛ ጥምር ሆነን ነው የምንሰራው። አሁን ከጤና በ16 አለ በ21 አለ የክትባት ቀኖችን መሰረት በማድረግ ለምሳሌ ስለ ኒውትሪሽን፣ ስለ ህጻናት እንክብካቤ፣ ስለ ምግብ ዝግጅት፣ ስለ አጎበር ዝርጋታ እነዚህን ነገሮች ከጤና ጋር ሆነን ነው። 16 ፓኬጅ ከመተግበር አንጻር እኛ እናወዳድራለን፣ እንሸልማለን። አሁን ቀደም ወደ 400 አባወራዎች ነው ያሉን፣ 300 ሽንት ቤት አስገንብተናል። ተረጋግጧል። ካርተር ሴንተር ማረጋግጧል። ቤት ለቤት ዙሮ ማለት ነው። በመቀጠል 50 ደረጃ በመውጣት ከ50ዎች ሰባቶችን ሶላር ሽልማት ሸልመናል። አሁን በምትሄዱባቸው ታገኙታላችሁ የተሸለሙትን ሶላር። ሬዲዮም ተሸልመዋል ክረምት ላይ ማለት ነው። ለስብሰባ ለክትባት የሚመጣሉ፣ ለነፍሰ ጡር ምርመራ የሚመጣሉ። ተለያየ አጋጣሚ ህብረተሰቡ እዚህ ሲሰበሰብ ሞዴል የምናሳይበት፣ ምክንያቱም ውጭ ላይ ሲሰራ እየተፈረሰ በተደጋጋሚ እንዲ ሲለና ትምህርት ቤቱ ገዛ አማካኝነት ይህ የእቃ መደርደሪያቸው ነው። እቃ መደርደሪያ ቤታቸው ውስጥ እንዴት መስራት እንደሚችሉ፣ ከቤታቸው ውስጥ ደግሞ ሶፋ እንዴት ማዘጋጀት እንደሚችሉ፣ ከጭቃ ሶፋ እንዴት ማዘጋጀት እንደሚችል፣ ይህ ደግሞ ጭስ አልባ ምድጃ እንዴት ማዘጋጀት እንደሚችሉ፣ እናቶች ከተለያየ በሽታ መከላከል እንደሚችሉ እና ለትራኮማ መከላከያ በሽታ ጭሱ በውጭ ነው የሚወጣ። ይሄ እንትኑ የጭስ መውጫ ሆነ በውጭ ነው የሚወጣ። የሚችሉ መደብ እንዴት መስራት እንደሚቻል ከዚህ ጋር ደግሞ ወራ ዘረጋ አጎበር ማንኛውም አባወራ አጎበር ዘርግቶ መተኛት አለበት። ወባን ለመከላከል አጎበር ደግሞ እንዴት ዘርግቶ መጠቀም እንደሚችሉ ሞዴል ማሳያ ፓኬጅ ቤታቸው ይሄን ማለት ነው። ለማህበረሰቡ ዲን ሲሰራ በተለያየ ገዛ ማካኝነት ርዕሰ መምህሩ እኛ ሆነን ለማህበረሰቡ ቋሚ የሆነ ፓኬጆች ቤት ውስጥ መጠቀም የሚችል በምን መልኩ ብናሳየው ነው ብለን ትብለን የሰራ ናቸው ናቸው ተማሪ ሚችል ትምህርት ቤት መዘጋጀት እንዳለበት ተሞክሮ ይዘው ሄደዋል። ከዚህ ከምንድን ነው የተዘጋጀው? ነው ከጭቃ። ይሄ ከእንጨት አካባቢ ከሚገኝ ምንም ወጪ ማይጠይቅ ከገለባ ከጭቃና እንጨት ከአፈር ሌላ ነገር